የሰከነ አእምሮ አለመኖር ግጭቱን እያባባሰው ነው። አሁን አንዱ ዛጎራ ይዞ ይፎክራል፣ አንዱ ዛጎራ ይዞ ይፎክራል። ህዝቡንም አላሳተፉም። የእነሱ ግጭት ነው አሁን የሚታየው ያለ እንጂ የህዝቡን ችግር የወልቃይት ህዝብ ችግር ወይም የራያ ህዝብ ችግር ከህዝቡ ጋር ተወያይቶ እንፍታው ያለ የለም። ግን እንደ እርሱ አሁን ወልቃይት ወይም ራያ የማን ነው ብሎ ያምናል? የኢትዮጵያ ነው። የማንም አይደለም። የኢትዮጵያ አካል፣ የኢትዮጵያ መሬት፣ ህዝቡም ኢትዮጵያዊ ነው። የአስተዳደር ጉዳይ ስለሆነ ወደ ጎንደር ብተዳደር ይሻላል ወይም ወደ ትግራይ ወይም ወደ ራያ ወይም ወደ እንደርታ። ይሄ እኮ ድሮም የነበረ ነው። በአፄ ኃይለ ሥላሴ ጊዜ አሩሲ ይጠባል ይሰፋል፣ ወሎ ሸዋ ይጠባል ይሰፋል። ምንም ችግር አልነበረም። የአስተዳደር ጉዳይ ነው። በአንድ በኩል ለውጥ የሚፈልግ የኢትዮጵያ ህዝብ አለ፣ ኢንክሉዲንግ የትግራይ ህዝብ ማለት ነው። ለውጥ ይፈልጋል። ለውጥ መፈለጉ የሚያሳየው የለውጥ መሪዎች እነ ዶክተር አብይ መቀሌ ሲሄዱ ያደረገው አቀባበል፣ ልባዊ አቀባበል፣ ደስታ ይመሰክራል። ሰላም ከሰፈነ ሀገሪቱ ውስጥ የህግ በላይነት ይሰፍናል። ተጠያቂ ሊሆን የሚችልበት ብዙ ወንጀሎች ስላሉት ይህን የሚያስፈራው ይመስለኛል። ይሄ ቡድን ለ27 ዓመት በመላው ኢትዮጵያ ለ30 ዓመት ደግሞ ትግራይን ጨምሮ የገዛው ቡድን በህዝብ ግፊት ተሽመድምዶ ወድቆ የለውጥ መንግስት ነው የመጣው። ህወሓትም እንደኛ ድርጅት የታገለው አለ ብዬ አላምንም። ይሄ ድርጅት የጥፋት ድርጅት እንደሆነ ገና ከጅምሩ ተገንዝበን ይፋ በሆነ መንገድ ስንታገል ቆይተናል። አምስት ለአንድ የሚባለው አደረጃጀት ቀበሌ ድረስ ጎጥ ድረስ ቤት ድረስ የሚገባ አደረጃጀት ነው። በዛ ጠፍሮ ይዞት ነው የትግራይ ህዝብ ሆ ብሎ መነሳት ያልቻለው። የህዝቡ ፍላጎት እያሟላ ነው ብለን 100% እናምናለን። ይሄ የለውጥ መንግስት መብቱ ለህዝብ ሰጥቷል። ህዝቡ እየተደራጀ በፓርቲም በሲቪክ ማህበርም እየተንቀሳቀሰ ነው የሚገኘው። አሁን ያለፈው ምርጫ ስለተንቀሳቀሰ ነው ህዝቡ በገፍ ወጥቶ። ስለዚህ ብሔራዊ እርቅ ከማን ጋራ ነው ጥያቄ? አይ ከአሸባሪ መንግስት ጋር እርቅ ማድረግ ተሞክሮ ፌል አድርጓል፣ ወድቋል፣ አልተቻለም። ምክንያቱም እርቅ አይፈልግም አሸባሪው የህወሓት ቡድን። ሊያጠፉን ሊወጉን ሊቆጣጠሩን ሲመጡ እነዚህ ሽብርተኞች መከላከል ነው ያለብን። ስንከላከል ደግሞ እንደገና እንደ የሀገራችንን ሰላም እንደማያዩ እኮ አድርገን መከላከል አለብን። ከጦርነቱ በኋላ ሰላም ይመጣል፣ ርቁም አይደለም እሱ እውነቱን ለመናገር። ምክንያቱም የኢትዮጵያ ህዝብ ብዙ መከራ አሳልፎ አሁን ሰላም ነው የሚፈልገው። ለውጡም ያመጣው የኢትዮጵያ ህዝብ ነው። አንድ ቡድን አንድ እንትን አይደለም፣ ፓርቲ ወይም እንትን አይደለም። አይሳካላቸውም፣ ምክንያቱም ህዝቡ አይቀበላቸውም። ህዝቡ ሰላም ነው የሚፈልገው፣ ለውጥ ነው የሚፈልገው። ይሄ መንግስት በትክክለኛው መንገድ ስላለ እሱም ደግፎ ማጠናከርና ቃል የገባቸው የዲሞክራሲና የሰብአዊ መብት ተቋሞችን እንዲጠናከሩ ማድረግ ሁላችን ልንደግፈው ልንተባበር ይገባል።